የምትቀት ጎዳና አዘጋጅ ዶክተር ኻሊድ አቡሻዲ ተርጓሚ ኡስታዝ በድሩ ሁሴን አስሩ ትርፋማ የንግድ ስምምነቶች ስምንት አላህ የምትሰራውን ሁሉ እንደሚያውቅ አስተውስ አላህ ሱብሃነሁ ወተዓላ እንዲህ ይላል يعلم خائنة الأعين وما تخفي الصدور الله የአይኖችን ክዳት ልቦችም የሚደብቁትን ሁሉ ያውቃል سورة الغافر ቁጥር 19 ابن عباس رضي الله عنه ይህችን አንቀጽ አስመልክተው እንዲህ ነበር ያሉት አንድ ሰው ከጓደኞቹ ጋር ባለበት አንዲት ቆንጆ ሴት ታልፋለች አይኑን ከሷ እንዳቀበ ያስመስላል ጓደኞቹ ትኩረታቸው ወደሱ እንዳልሆነ ሲያስብ አይኑን ወደ ቆንጆዋ ይልካል ጓደኞቹ የነቁበት ከመሰለው አይኑን ይመልሳል ይህ ግለሰብ የሴትየዋን ያልተፈቀደለትን ገላ የመመልከት ፍላጎት እንዳለው የልብን ምስጢር አዋቂ የሆነው ጌታ አላህ ሱብሃነሁ ወተዓላ ያውቃል ይህ ምስኪን ሰው አላህን ያታለለ የመሰለው ያታለለው ራሱን ነበር ወንድሜ ሆይ ሙራቀባ ማለትም ዘወትር በአላህ እየታሰረ እንደሆነ ማሰብ ባህሪህ ሲሆን በውስጥህ በጎ ስሜት ይፈጠራል ያአላህ እይታ ካንተ ሐራም እይታ የበለጠ ቅርብ እንደሆነ ይስማሃል ምክንያቱም እርሱ ቋናው የደም ቧንቧ ይበልጥ ቅርብ ነውና መላእክት በቀኝም በግራም ቆመዋል ስራህ ይመዘገባል እይታዎችህ ይታደናሉ ልብህ ላይ የምታስባቸው ሐሳቦች ሳይቀሩ ይከተባሉ ይቀረጻሉ الله سبحانه وتعالى እንዲህ ብሏል وما كان ربك نسيا ጌታህም ረሺ አይደለም ሱረት መርየም ቁጥር 64 የምእመናን መሪ ዑመር ኢብኑ አብዱል አዚዝ رضی الله عنه ሴት ልጅ ከአልማዝ ፈርጥ የተሰራ የአንድ ጆሮ ጌጥ ነበራት ለአንዱ ጆሮዋ የሚሆን ተመሳሳይ ጌጥ ስላል ነበራት ከሙስሊሞች የንብረት መጋዘን ማለትም በይተል ማል ተመሳሳይ የጆሮ ጌጥ ለክልዳት ዘንድ ወደ አባቷ መልእክተኛ ላከች ዑመር ሁለት የእሳት ፍሞች ላኩላትና እንዲህ ይበሏት አሉ እነዚህን ሁለት ፍሞች ጆሮዎችሽ ላይ ማድረግ ከቻልሽ ለአንዱ ጆሮሽ ከአልማዝ የሆነን ጌጥ እልክልሻለሁ እኛም የአምስተኛውን ታላቅ ኸሊፋ መዛሐብ ማለት መንገድ በመከተል እንዲህ እንልሃለን አንተ አይንህን ለሐራም እይታ የለቀክ ወንድሜ ሆይ በሁለቱ አይኖችህ ላይ ሁለት ፍመሳቶችን ማስቀመጥ ከፈቀድክ አይኖችህን የሚያማምሩ ቆነጃጅት ላይ አሳርፋቸው ስምምነቱ ሲፈጸም አልሐሪስ አልሙሐሲቢ ከሐራም እይታ ተውባ ማለትም ንስሐ ያደረገ አንድ ወጣት ተመልሶ ያንን ወንጀል ቢፈጽምና ወደ አላህ ቢመለስ አላህ ተውበቱን ይቀበለዋልን ወይስ ተውበቱ ሐሰተኛ ተውባ ናት የሚል ጥያቄ ቀርቦላቸው እሳቸውም እንዲህ በማለት መለሱ ሰዎች በዚህ ጉዳይ ላይ በሁለት ይከፈላሉ የመጀመሪያው ተውባው የምር ሆነና በወንጀሉ ላይ ረጅም ጊዜ አልወሰደ ነው ተውባ ሲያደርግም ወደ ወንጀሉ የመመለስ ሐሳብ ፍጹም የለውም ከዚያም ከጊዜ በኋላ ለሌላ ወንጀል ተጋለጠ ይህ ሲሆን በድንገት እንጂ አስቦበት አልነበረም ተዘጋጅቶበትም አይደለም ወንጀሉን የፈጸመው ወንጀሉ የመጀመሪያው አይነት ሊሆን ይችላል ሌላ አይነትም ሊሆን ይችላል ይህ በሚሆንበት ጊዜ በፍጥነት ወደ አላህ መመለስ አስፈልጊ ነው ተውባውም ቅድመ ሁኔታዎችን ያሟላ መሆን ይኖርበታል እንደዚያ ካደረገ የመጀመሪያውም ሆነ የአሁኑ ተውባ ተቀባይነት ይኖረዋል ምንም ያህል ወንጀሉ ቢደጋግም ወንጀሉን ለመፈጸም ታቅዶና ታስቦስ ካልተፈጸመ ድረስ ተውባው ተቀባይነት ይኖረዋል ሌላኛው አይነት ግለሰብ ደግሞ ከመጀመሪያው ወንጀሉ ተውባ ሲያደርግ የወንጀሉ ፍቅር
ልብ ውስጥ አለ። አንድ ጊዜ ሊፈጽመው እንዲችል ይመኛል። የሐራሙ ፍቅር ከልቡ ተነቅሎ አልወጣም። ከዚያም ወንጀሉን የሚፈጽምበት ሁኔታ ሲፈጠር በቀጥታ ፈጸመው። ይህ አይነቱ ግለሰብ በሃይማኖቱ የሚያላግጥ ነው። ተውበቱም የሐሰተኛ ተውባ በመባል ትታወቃለች። ምክንያቱም በመላሱ ተውባ በሚያደርግበት ቅጽበት ወደ ወንጀሉ እንደሚመለስ እያሰበ ነበርና ነው።